የአዲስ አበባ ከተማ የህዝቦቿን ልማትና ከፍታ ለማረጋገጥ በምታደርጋቸው የልማት እንቅስቃሴዎች በአለም አቀፍ ደረጃ የሚዘጋጁ የእውቅና ውድድሮችን እያሸንፈች ትገኛለች ከተማዋ አለም አቀፍ ዲፕሎማቶች መገኛ ከመሆኗ ባሻገር የታላቅ ሀገርና ህዝቦች መዲና እንደመሆኗ ዘመናዊ ከተማ ሊኖረው የሚገባውን መሰረተ ልማቶች ለማሟላት እየስራች ነው በተለይም ከብስክሌት ትራንስፖርት ና አረንጓዴ ልማት ጋር ተያይዞ ከአዲስ ሚዲያ ኔትወርክ ጋር ቆይታ ያደረጉት በኮቶቤ ትምህርት ዩኒቨርሲቲ መምህርና ተምራማሪ የሆኑት ዶክተር ሸዋይ መሻ በከተማዋ ከተማዋ እየተከናወኑ ካሉ በርካታ የልማት ስራዎች መካከል በአረንጓዴ ልማት ላይ እየተሰራ ያለው ስራ በቀዳሚነት የሚጠቀስ መሆኑን በመግለጽ በዘርፉ እስካሁን የተሰሩ ስራዎች የከተማዋን ምቹነት የሚያረጋግጡና የከተማ አስተዳደሩ የያዘውን የልማት አይቅ ከግብ እንዲያደርስ የሚረዱ መሆኑን ተናግረዋል የአረንጓዴ ኢኮኖሚ ግንባታ እጅግ በጣም ወቅታዊ የሆነ ጉዳይ ነው ምክንያቱም የህልውና ጉዳይ ነው ይህንን ደግሞ ለማስተካከልና ለመቀነስ በተቻለ መጠን እኛ የምንሰራቸው ስራዎች የራሱ የሆነ ድርሻ አለሁ የወንዝ ዳርቻ የኢኮኖሚ ልማት ስራዎች በሰፊው በአዲስ አበባ እየተሰራ ነው የፓርኮች ልማት በእነዚህ ፓርኮች የእንጠጦ ፓርክ ማንሳት እንችላለን የወዳጅነት ፓርክ የአንድነት እነዚህ ፓርኮች የአረንጓዴ ልማት ግንባታ አካል ናቸው አንዲት ከተማ ካላት የመሬት ይዞታ መካከል 30ርቱን ለመንገድ ልማት 4ርቱን ለግንባታ እንዲሁም 30ርቱን ለአረንጓዴ ልማት ሊውል እንደሚገባ ከከተማ ልማትና ኮንስትራክሽን ሚኒስትር እየተገኘ መረጃ ያመላክታል ነገር ግን በአዲስ አበባ ከተማ የተጠቀሰው ቁጥር ላይ ለመድረስ በርካታ ስራዎች እንደሚጠብቁ ዶክተር ሸዋጊ ያንሳሉ በሌላ በኩል ከተማዋ በተለይም በብስክሌት ትራንስፖርት ላይ እያደረገች ባለው የልማት እንቅስቃሴ በአለም አቀፍ ደረጃ እውቅና ትችሯታል ይህ እውቅና ለከተማዋ ያለው ትርጉምና ፋይዳ ከፍተኛ ቢሆንም ያዘው እቅድ አንጻር በርካታ ስራዎች መሰራት አለባቸው ይላሉ በ2028 ይህ የብስክሌት መሰረተ ልማት ግንባታ ወደ 200 ኪሎ ሜትር ለማድረስ ነው እቅድ የተያዘው ከዚህ እንደተመለከት ነው ብዙ ስራ ይጠይቃል የብስክሌት መሰረተ ልማት ስለገነባን ብቻ ኤፌክቲቭ እንጠቀማለን ማለት ላይሆን ይችላል ና የሳይክል አቅርቦቱና የመለዋወጫ እቃዎችንም በተገቢ ማስገባት ያስፈልጋል ሌላኛው የግንዛቤ ማስጨበጫ ስራዎችን መስራት አለብን የአቅም ግንባታ ስራዎችን መስራት ያስፈልገናል ከዚህ በተጨማሪ እውቀት መር የሆኑ ውሳኔዎች ያስፈልጋል በዘርፉ በተመዘገቡ አበረታች ውጤት ምክንያት የተሰጣት እውቅና ለከተማዋ ነዋሪና ለከተማ አስተዳደሩ ያለው ፋይዳም ከፍተኛ መሆኑን ያስረዳሉ ከተማውን እውቅና ነው የሰጠው ክብር ነው የሰጠው ሌላኛው ተወዳዳሪነትና ተፈላጊነት እንዳለው እንዲህም ለገጽታ ግንባታ የራሱ የሆነ አስተዋጽኦ አለሁ ሽልማትና ለቱሪስት መስህብ የራሱ የሆነ አስተዋጽኦ ይኖራል ብዬ አስባለሁ የአዲስ አበባ ከተማ አስተዳደር ሁለት መቶ ኪሎ ሜትር የብስክሌት መንገድ ለመገንባት አቅዶ እየሰራ ያለ ሲሆን አሁን ላይ የሽፋን ሀያ አምስት ኪሎ ሜትር ላይ መድረሱን ከከተማ አስተዳድሩ የተገኘ መረጃ ያመላክታል በዘርፉ የተያዘውን እቅድ ለማሳካት ሁሉም ባለድርሻ አካላት ንቁ ተሳትፎ ማድረግ የሚጠበቅባቸዋል ሁሉም ባለድርሻ አካል ከመንግስት መንግስታዊ ካልሆነ የንጆም ከምንላቸው ባለሀብትም ማህበራትም ግለሰብም ሁሉ በማቀናጀት የትራንስፖርት ዘርፉ ለማዘመን ትልቅ አስተዋጽኦ ና መረባረብ ያስፈልገናል ብዬ ነው ማስበ አዲስ አበባ ከተማ 275 ከተሞች ጋር በቡሉምበርግ ኢኒሽቲቭ ተወዳድራ የመጀመሪያዎቹ ቀዳሚ አስር ሀገራት ውስጥ በመግባት ተሸላሚ መሆኗ ይታወሳል